በመዲናችን አዲስ አበባ ወደ ተገነባውና ዛሬ ማለዳ ወደ ተመረቀው የስነ ጥበብና የሳይንስ ሙዚየም ይወስደናል። ሙዚየሙ በ7 ሄክታር መሬት ላይ ያረፈ ሲሆን ሁለት ህንጻዎችን በተንጣለለ ስፍራ ላይ ከማሳረፉን ባሻገር 80% የሚሆነው ክፍሉ ከ4000 በላይ በሆኑ ሀገር በቀል ዛፎች፣ እጽዋትና አበቦች የተሸፈነ በመሆኑ አረንጓዴነቱ ጎልቶ ይታያል። ዛሬ በጠቅላይ ሚኒስትር አብይ አህመድ አማካኝነት ከተመረቀ በኋላም የፓን አፍሪካ አርቲፊሻል ኢንተለጀንስ ጉባኤና ኤግዚቢሽንን አስተናግዷል። በመሰናዶዎቹ ላይ ያለማዩ አድማሱ ተገኝቶ ነበር። የሙዚየሙን አጠቃላይ ገጽታና የመረቃት መርሃ ግብሩን በተከታዩ አጠር ያለ ቅንብር ያስመለክተናል። እጅግ ድንቅ የሆነ የሳይንስ ሙዚየም በአዲስ አበባ እምብርት ከፍሬንድሺፕ ስኩዌር ቀጥሎ ተከፍቷል። ከሙዚየሙን ባሻገር የአርቲፊሻል ኢንተለጀንስ የኢትዮ ቴሌኮም እና ኢንሳ በጋራ በመሆን እጅግ ውብ የሆነ ኤግዚቢሽን አዘጋጅተዋል። እንደዚህ አይነት ስፍራና ኤግዚቢሽን ለረጅም ዓመታት ስንመኝ የነበረው የተለያየ ሀገር ስናይ የሚያስቀኑን ኩነቶች ነበሩና ዛሬ በሀገራችን በማየታችን እጅግ ከፍተኛ ደስታ ይሰማናል። እንደዚህ አይነት ባለም አቀፍ ደረጃ ተወዳዳሪና እጅግ ድንቅ የሆነ የሳይንስ ሙዚየም በመከፈቱና ለአገልግሎት ዝግጁ በመሆኑ ለሁላችንም ደስታ ነው፣ ኩራት ነው። እንኳን ደስ አለን ለማለት ወዳለሁ። በዚህ ዘመን የበለጠ ተወዳዳሪ ለመሆን መጪው ትውልድ አገሩን የበለጠ ለማሳደግ ለመለወጥ በአለም ላይ ተወዳዳሪ ለመሆን እንዲህ አይነት የሳይንስ ሙዚየም ከሁሉም በላይ ትልቅ ሀብት ነው። ይህንን ሀብት ወደ ውጤት ለመቀየር ወጣቶች፣ ህፃናት የራሳቸውን ተሰጥኦ ወደ ውጤትና ወደ ለውጥ ለማምጣት እጅግ በጣም ወቅታዊና አስፈላጊ ማዕከል ነው። ይህ ስፍራ የልጆቻችን ስፍራ ነው። ልጆቻችን በቪዲዮ በፊልም ቨርቹዋል የሚያዩአቸው ነገሮች በአካል ለማየት ለመንካት የሚያስችል አውድ ተፈጥሯል። ሁሉም የሚችል ቤተሰብ ልጆቹን እያመጣ ራሱም እንዲያይ ልጆቹንም እንዲያሳይ አደራ ማለት ፈልጋለሁ። ልጆቻችን እንደዚህ አይነት ድንቅ ነገር እያዩ ካደጉ ለመፍጠር የተቻለች ኢትዮጵያን ለመስራት በእጅጉ የሚያነሳሳ ነው። ልጆች ትናንሽ ነገር ኢንስፓየር ያደርጋቸዋል። እዚህ ውስጥ በርካታ ነገር ሲያዩ የትኛው እነሱ እንደሚያነቃቃ ስለማይታወቅ ቤተሰቦች ጊዜ ወስደው ይህ ቦታ ቀኑ ሙሉ ክፍት ነው፣ እየመጡ ማየት አለባቸው። ትምህርት ቤቶች ተማሪዎቻቸውን ማሳየት አለባቸው። ተቋማት እየመጡ ማየት አለባቸው። እዚህ ቦታ የሚታየው ኤግዚቢሽን ስለ ግብርናም፣ ስለ ኢንዱስትሪም፣ ስለ ማይኒንግም፣ ስለ ቱሪዝም የማይነካው ሴክተር የለም። ብዙዎቻችን የምንማርበት፣ የምንደመምበት፣ ምናልባትም ሀሳቦች ካሉን የምናጋራበት፣ ቢዝነስ ሀሳብ ያላቸው ሰዎችም እዚህ ካሉ ስታርታፕ ከሚያቀርቡ ህጻናት ጋር በመሆን በመተባበር የጋራ ኩባንያ፣ የጋራ ቢዝነስ የሚፈጥሩበት አውድ ስለሆነ ኢትዮጵያውያን ይህን እድል በስፋት እንዲጠቀሙበት ማሳሰብ እፈልጋለሁ። ስለ ሳይንስ፣ ስለ ተፈጥሮ፣ ስለ መጪው ዘመን ተወዳዳሪነት እንዲህ ያሉ የላቁ ቁም ነገሮች የሚገበዩበት የበለጠ አቅማችንን የምናሳድግበትና ተወዳዳሪ የምንሆንበት ስለሆነ የነዋሪዎች የአዲስ አበባ ነዋሪዎችም ሆነ የተመራማሪዎች፣ ህፃናት፣ ወጣቶች፣ ወላጆች ለዚህ ትኩረት በመስጠት ኤግዚቢሽኑን በመጎብኘት ይህንን የተዘጋጀ የቴክኖሎጂና የእውቀት ማዕድ ለመጠቀም ሁላችሁም ተጠቀሙበት። ከዚህ ቀደም በዱባይ ወይም በቻይና የማየውን ነገር በሀገሬ ማየት ችያለሁ ዛሬ። ይህም ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ።
ይህ የስነ ጥበብና የሳይንስ ሙዚየም ሁለት ህንፃዎች ሲኖሩት ትልቁ ህንፃ ከ15000 ሜትር ካሬ በሚበልጥ መሬት ላይ ማረፉንና አጠቃላይ ስፋቱም 132 ሜትር ያህል መሆኑን በመሰናዶ ላይ ሰምተናል። እንዲሁም የዲጂታል ቴክኖሎጂ ውድድር በበዛበት በአሁኑ ጊዜ ለበርካታ የፈጠራ ስራዎች መነሻ ስፍራ በመሆን ለኢትዮጵያ ብሎም ለአህጉሪቱ እድገት ወሳኝ ድርሻ እንደሚያበረክት ከመድረኩ ሲነገር አድምጠናል።